ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄን የምትመለከቱ የተጀመረ ቤት ነው። ቤቱ የተጀመረ እንግዲህ ሙሉ ኤል ሼፕ ነው። የግቢው ስፋት 200 ካሬ ህጋዊ ካርታ ፕላን አለው። እንደምትመለከቱ እንግዲህ ብሎኬቶ ተደርድሮ ከላይ ቆርቆሮ መምታት ይቀራዋል። ከስር ደግሞ አሻዋዎች መግረፍ ምናምን ብዙ ይቀራዋል ማለት ነው። ይህም ቦታ እንግዲህ ሱሉልታ ፒራሚድ ሰፈር ነው። ዋጋው 2 ሚሊዮን ብር የመጨረሻ። ምንም ድርድር የለውም። ደግሜ ነግራችኋለሁ፣ ድርድር የለውም። ይህን የምትፈልጉ ካላችሁ በ0900083610 በዋትሳፕ አናግሩኝ። የቲክቶክ ጓደኞችን ወደ ዩቱብ ቻናል ላይ መግባት ትችላላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።